አንድ በራሴ ላይ ሁሉ የታዘብኩት ብዙ ጊዜ ለምሳሌ በጣም ደክሞ የሻወር መውሰድ ደብሮ የማናምን ከሆነ ምናልባት አንዲት ልጅ ደውላ ምናን እንገናኝ ስትለኝ ላጥላጥ ብዬ ሻወር ወስዳለሁ። ወንዶች ወንድ ልጅን በጣም አንድ ድራይቭ የሚያደርገው ነገር ቢኖር ለሴክስ ያለው ፍላጎት ነው። ወንዶች ለሴክስ ያላችሁ ፍላጎት ስኬታማ እንድትሆኑ ይገፋችኋል አጠቃቀሙን ካወቃችሁበት። እዚህ ጋር ሰውን እስካልበደላችሁ ድረስ ወንጀል እስካልሰራችሁ ድረስ መጥፎ ነገር እስካላደረጋችሁ ድረስ ምንም አይነት ነገር ሃይ ሬብልስ እንዴት ናችሁ? ዛሬም እንደተለመደው በአዲስ ሐሳብ ተገናኝተናል። ዛሬ ደግሞ የምናወራው ስኬታማ ለመሆን ምን መጠቀም አለብን የሚለውን ነገር ይሆናል ማለት ነው። እስካሁን ደግሞ የዚህ ቻናል አባል ካልሆናችሁ በዚህ ቻናል ላይ ስለ ሪሌሽንሺፕ፣ ስለ ሰክሰስ፣ ጀነራሊ ስለ ፐርሰናል ዴቨሎፕመንት እናወራለን ማለት ነው። ሰብስክራይብ ሰሞኑን ደግሞ የጠፋሁት አካባቢው ላይ ኮንስትራክሽን አለ እና በጣም ጫጫታ ስለነበር ሪከርድ ማድረግ አልቻልኩም ነበረ። ስቲል ጫጫታው አለ ግን ያው አትሊስት አሁን ብቅ ብዬ አጭር መልእክት ማስተላለፍ ስለፈለኩ ነው። ሶ እንደተለመደው እዚህ ጋር አንዳንድ የጻፍኩት ነገር አለ። ዩዚት በሚል ርዕስ ይሆናል ማለት ነው። ዩዚት ስል ተጠቀመው፣ ግን ምን እንጠቀም? አንድ ታሪኬን ልንገራችሁ። ይህንን ሀሳብ ያስተዋልኩት የዛሬ 2-3 ዓመት አካባቢ የኮቪድ ሰዓት ላይ ነው እና ከአንዲት ልጅ ጋር ሆነን ምን አለችኝ? ሴቶችን ኢምፕረስ ለማድረግ ብሎ ስፖርት የሚሰራ ወንድ አይመቸኝም አለችኝ። ምን ማለት ፈልጋ እንደሆነ ይገባኛል። ማለትም ለራሱ ሳይሆን ለሴቶች ብሎ እነሱን ኢምፕረስ ለማድረግ ብሎ የሚሰራ ወንድ ከራሱ አይደለም ማለት ነው ያ ሞቲቬሽን የመነጨው። እና ያ ነገር አንደርስታንደብል ነው፣ ይገባኛል። ነገር ግን ይህ ሰው ለምሳሌ ቀጭን ከነበረ ሴቶችን ኢምፕረስ ለማድረግ ብሎ ስፖርት ሰራ፣ ምክንያቱ ዋቴቨር ይሁን፣ ግን አውትካሙ ምንድን ነው? ተለቅ ያለ በደንብ ጡንቻ ያለው ሰው ከሆነ የሆነው ይህ ሰው እዚህ ጋር ከነበረበት ፖዚሽን እዚህ ጋር የተሻለ ሰው ሆኖ ተገኝቷል ማለት ነው። እናም ታዲያ ብዙ ጊዜ ሶሳይቲያችን ውስጥ ፖለቲካሊ ኮሬክት የሆኑ ነገሮች ብቻ ናቸው የሚነገሩ። አይ አንተ እንደዚሁ፣ ይሄ ልክ የሚባሉ ነገሮች ብቻ ማለት ነው። ነገር ግን ብዙ ጊዜ በህይወት ላይ አሸናፊዎችን ስንመለከት ፖለቲካሊ ኮሬክት የሆኑ ነገሮች ላይ ብቻ የተሳተፉ አይደሉም። እናም ታዲያ አንድ በዚህ ምሳሌ ላይ ልጠይቃችሁ የምፈልገው ይህ ሰው እዚህ ፖይንት ኤ ላይ ነበረ፣ ወደ ፖይንት ቢ መጣ እና ችግሩ ምንድን ነው? ይህ ሰው ወንጀል እስካልሰራ ሌጋል እስከሆነ ድረስ፣ ሌሎችን እስካልጎዳ ድረስ፣ የሆነ በደል እስካላደረገ ድረስ ፖይንት ኤ ላይ ዜሮ ከነበረ እዚህ ጋር 10 ከሆነ የተሻለ ሰው የሚያደርገውን ነገር ካገኘ ያንን ቢከተል ምንድን ነው ችግሩ? ምንም ችግር የለውም። ነገር ግን ብዙ ጊዜ ሶሳይቲያችን ውስጥ የሚነገረን ለሴት ልጅ ብለህ፣ ለሌላ ሰው ብለህ፣ ለእንትና ብለህ ይህንን ነገር አታርግ ይባላል። ለራስ ስትል ብቻ አርግ። ይገባኛል፣ ኦፍኮርስ ሁሉንም ነገር ለራሳችን ስንል ብናደርግ ጥሩ ነው። ግን ብዙዎቻችን ለራሳችን ክብር የለንም መሰለኝ። ብዙ ጊዜ ኤክስተርናል ሞቲቬሽን እንፈልጋለን። እናም ወንዶች፣ ምናልባት አንተ የሴት ፍቅር የተሻለ ሰው እንዲያደርግ የሚያደርግ ከሆነ ዩዚ፣ ተጠቀሙ ያንን ሞቲቬሽን። ኦፍኮርስ ኢትስ ናት ደ ቤስት ሞቲቬሽን፣ ከራስ ቢመነጭ ጥሩ ነበር። ነገር ግን አትሊስት አንተ ጋር አንተን የሚያነሳ ነገር ካሌለ ያንን ነገር ሌላ ነገር ውስጥ ፈልገው። ሴት ልጅ ሞቲቬት የምታደርግ ከሆነ ተጠቀመው። ሶ እናንተን ወደፊት እስከገፋችሁ ድረስ ያንን ነገር ተጠቀሙት። እናም ታዲያ ይህ ነገር በዚህ ላይ ብቻ አያበቃም። ምናልባት ልብሽን የሰበረ ወንድ ካለ፣ ልብህን የሰበረችው ሴት ካለች ሁለት ምርጫ አላችሁ። እንደተሰበረ ሰው ሁልጊዜ እያለቀሳችሁ ለመኖር ወይም ደግሞ የቻላችሁትን ሁሉ አድርጋችሁ ስኬታማ ሆናችሁ እነዛ ሰዎች እንዲቆጯችሁ ማድረግ ትፈልጋላችሁ። በህይወት ላይ በጣም ትልቅ ሞቲቬሽን ያላቸው ሰዎች በህይወታቸው ውስጥ ኦቨርካም ያደረጉት ትልቅ ስብራት ሊሆን ይችላል። የሆነ የከበዳቸውን ነገር አሳልፈው ያውቃሉ። ያም ደግሞ የሚሆንበት ነገር እኛ ጋር እንደ ስብራት፣ እኛ ጋር የሆነ ኦቨርካም ማድረግ እንዳለብን ነገር ሞቲቬት የሚያደርግ ነገር የለም። ልብ መሰበር በጣም ሞቲቬት ያደርጋል። ከዛም ባለፈ ተናዳጅ የምትባሉ አይነት ሰዎች ካላችሁ ዝም ብላችሁ ያንን ንዴታችሁን በመደባደብ ሳይሆን ያንን ንዴታችሁን ትምህርታችሁ ላይ አውሉት፣ ንግዳችሁ ላይ አውሉት። እናም ያንን ዲዛይራችሁን ተጠቀሙት። ወንዶች፣ ወንድ ልጅን በጣም አንድ ድራይቭ የሚያደርገው ነገር ቢኖር ለሴክስ ያለው ፍላጎት ነው። ወንዶች፣ ለሴክስ ያላችሁ ፍላጎት ስኬታማ እንድትሆኑ ይገፋችኋል አጠቃቀሙን ካወቃችሁበት።
think and grow rich የሚለው መጽሐፍ ላይ የሆነ ቻፕተር ላይ sexual transmutation የሚል ቻፕተር አለ። ያ sexual transmutation የሚለው ቻፕተር የሚያወራው ስለዚህ ነው especially ወንድ እሱ ውስጥ ያለው sexual desire ለሴክስ ልብጭ የሚውል አቅም አይደለም። ያ አቅም ትምርት ላይ መሆን ይችላል፣ ለንግድ መዋል ይችላል፣ ከሰዎች ጋር ላለው ኢንተራክሽን፣ ለማርኬቲንግ፣ ለሴልስ፣ ለብዙ ነገሮች መጠቀም የምንችለው ፖቴንሻል ነው ያ ነገር። እናም ወንዶች ለሴክስ ያላችሁን ፍላጎት እዛ ነገር ላይ መጠቀም ትችላላችሁ። እናም ታዲያ ያንን ማድረግ ስንችል ሪሶርስፉል እየሆኑ ነው ማለት ነው። ዋቴቨር እኛ አጠገብ ያለን ነገር ወደፊት እንዲገፋን እየተጠቀምን ነው ማለት ነው። ሶ ታዲያ ልታስተውሉ የሚገባው ህይወት ላይ ሁለት ምርጫ አላችሁ። ከዚህ ወደዚህ ለመሄድ እንደዚህ አቆራራጭ ይሄዳችሁ ብቻ ጊዜ መግደል ይችላልላችሁ፣ ወይም ደግሞ በጣም ሞቲቬት የሚያረጋችሁ የሚያነሳሳችሁ ነገር ተጠቅማችሁ በአጭሩ ወደዚህ መድረስ ይችላልላችሁ። ሶ ታዲያ እዚህ ጋር ሰውን እስካልበደላችሁ ድረስ፣ ወንጀል እስካልሰራችሁ ድረስ፣ መጥፎ ነገር እስካላደረጋችሁ ድረስ ምንም አይነት ነገር ቢሆን ተጠቀሙት፣ እንዲገፋችሁ ተጠቀሙት። ወንዶች ምናልባት ለሴት ልጅ ያለህ ፍላጎት አለባበስህን የተሻለ እንዲያደርግ የምታደርግ ከሆነ ተጠቀመው። አንድ በራሴ ላይ ሁሌ ታዘብኩት፣ ብዙ ጊዜ ለምሳሌ በጣም ደክሞ የሻወር መውሰድ ደብሮ የምናምን ከሆነ ምናልባት አንዲት ልጅ ደውላ ምናምን እንገናኝ ስትለኝ ላጥላጥ ብዬ ሻወር ወስዳለሁ ማለት ነው። ሌላ ወንዶች ቢደውሉልኝ ምናልባት ማላደርገውን ነገር እና ይህ በተፈጥሯችን ውስጥ ያለ ሞቲቬተር ነው። ኦፍኮርስ በጣም አሪፍ የሚባል ሞቲቬሽን ላይሆን ይችላል፣ ግን የምርም ብንጠቀማቸው ወደፊት የሚገፉን ነገሮች ናቸው ማለት ነው። እናም እነዚህ አይነት ጥቃቅን ሞቲቬተሮችን መጠቀም እንችላለን በህይወታችን ውስጥ ማለት ነው። በህይወታችን ላይ የጠረጠሩን፣ በህይወታችን ላይ የሰደቡን፣ በህይወታችን ላይ የናቁን ሰዎች እነሱ በእናንተ ላይ የተናገሩትን ነገር ዲስፕሩቭ ለማድረግ መስራት ትችላላችሁ። ኦፍኮርስ ሁሉ ነገር ከራሳችን ቢመጣ ጥሩ ነበር፣ ነገር ግን ያ ሞቲቬሽን እንዲሁ ውስጥህ ካሌለ እነዚህን ኤክስተርናል ነገሮች ተጠቀም። ቤተሰቦችን ለማኩራት ሊሆን ይችላል፣ አያትህን ለማኩራት ሊሆን ይችላል። እና እንደዚህ አይነት ጥቃቅን ነገሮች ሞቲቬት ያደርጉናል። ተጠቀሟቸው ልላችሁ ፈልጋለሁ። እነዚህን ቪዲዮዎች ተመልከቱ። በቀጣይ በአዲስ ቪዲዮ እንገናኛለን። ሰብስክራይብ አድርጉ። ፒስ።